ዛሬ የለውዝ ቅቤ በቤት ውስጥ እንዴት በቀላሉ እንደምታዘጋጁ አሳያችኋለሁ። የለውዝ ቅቤውን ለማዘጋጀት ማንኛውም አይነት የለውዝ አይነት መጠቀም ትችላላችሁ። ለውዙን መጀመሪያ በደንብ እንፈለፍለዋለን። እኔ ስገዛ ሁለት አይነት ለውዝ ነው የገዛሁት። ለውዙን ከፈለፈላችሁት በኋላ በደንብ ያራገፋችሁ ገለባውን ታውጡታላችሁ። አሁን ቅርፊቱ አልፈለፈለ ያለውን መርጣችሁ ታውጡታላችሁ። ማህል ማህል ላይ ተፈልፍሎም የተበላሸ ካለው መርጣችሁ ታውጡታላችሁ። አንዳንድ የተበላሹት ይሄንን ይመስላሉ። አሁን ለውዝ ውስጥ ያለው ቅባት በደንብ እንዲወጣላችሁ ምድጃውስ በ180 ዲግሪ ለ5 ደቂቃ አሙቁት። ምድጃ ከሌላችሁ ምጣድ ላይ ሞቅ ሞቅ አድርጉት። ካሞቃችሁት በኋላ የሽንኩርት መፍጫ ወይም የጭማቂ መፍጫ ተጠቅማችሁ በደንብ ፍጩት። እየፈጫችሁ ማህል ማህል ላይ እየከፈታችሁ እላይ የቀሩትን ያልተፈጩትን ወደ ስር ከተቷቸው። አንድ የሾርባ ማንኪያ የወይራ ዘይት እንጨምራለን። ነገር ግን እናንተ አለመጨመር ትችላላችሁ። እዚህ ጋር አንድ መገንዘብ ያለባችሁ ነገር ለውዙ በፍጥነት ወደ ቅቤነት አይቀየርልንም። ስለዚህ ትግስት ይኑራችሁ። ከ10 እስከ 15 ደቂቃ ያህል ፍጩት። ትንሽ ጨው እንጨምራለን። ነገር ግን ጨው አለመጨመር ትችላላችሁ። አንድ ፈጽሞ መሸወድ የሌለባችሁ ነገር የለውዝ ቅቤውን ለማቅጠን ፈጽሞ ውሃ መጠቀም የለባችሁ። ማቅጠን ከፈለጋችሁ ዘይት ብቻ ተጠቀሙ። ለውዝ በባህሪው ውስጡ ዘይት ወይም ቅባት ስላለው ውሃ ከጨመራችሁበት ከመቅጠን ይልቅ የመድበልበል ባህሪ ነው የሚኖረው። አሁን ለውዙ ለረጅም ጊዜ እንዲቆይልን አየር በማያስገባ ዕቃ ማስቀመጥ ይኖርብናል። እንዲሁም ከእጅ ንክኪ ፈጽሞ ነፃ መሆን አለበት። እናመሰግናለን።